በጣም ነው የሚያሳዝኑት። እየተራቡ ነው ያሉት። የህሊና እረፍቱ ከምታስቢው በላይ ነው። ህይወታቸውን እየገበሩልን ላሉ ሰዎች በጣም ትንሽ ነገር ነው። እጅግ ጀግኖች ናቸው። ሀገራቸው ያላቸው ፍቅር በጣም የሚገርም ነው። ቤዛዊት መስፍን እባላለሁ። ተዋናይት ነኝ። ከአዲስ አበባ ነው የመጣ ነው። ያው እንግዲህ በትንሹም ቢሆን ህዝባችን ያለበትን ነገር ለመካፈል ለማየት ነው የመጣ ነው። ለተፈናቃይ ሰዎች አንዳንድ እርዳታዎችን፣ ትንንሽ ነገሮችን ይዘን የመጣ ነው። በዛውም አይዟችሁ ማለትም ትልቅ ነገር አይደለም። ለዛ ነው የመጣ ነው እና ያሉበት ሁኔታ በጣም ያሳዝናል። በጣም ያሳዝናል እና ከተቻለ አንደኛ ነገር ውስጥሽ እረፍት ይሰማዋል። መቼም ሁላችንም ወገኖቻችን ናቸው አይደለ? ስለዚህ ሁሉም ሰው የቻለውን ነገር ቢያደርግ፣ እንደኛ ትንሽ የሚባለውንም ነገር ቢያደርግ። እኛ በጣም ትንሽ ነገር ነው ይዘን የመጣ ነው። አዲስ አበባ ትንሽ ነገር ነው። እዚህ ግን ለሰው በጣም ብዙ ትልቅ ነገር ነው። እንትን ስጦታውን በምናደርግበት ጊዜ ምን አይነት ስሜት እንደነበራቸው መግለጽ አልችልም። በጣም በጣም ነው የሚያሳዝኑት። በጣም ነው የሚያሳዝኑት እና ለእነሱ ስጦታውን አደረስን። ብርድ ልብስ፣ እህሎች፣ የሽሮ እህሎች፣ ሩዝ፣ ፓስታ፣ አልባሳት፣ ልብሶች፣ የህፃናት ልብስ፣ የትልቅ ሰው ልብስ፣ በቃ የተገኘውን እነሱን ይዘን የመጣ ነው። መድኃኒቶች፣ ይሄ ለጊዜው የሚወሰዱ መድኃኒቶች፣ ቫይታሚኖች፣ እንደዚህ አይነት ነገሮች ነው ይዘን የመጣ ነው። ጭራሽ ቤታቸውን ትተው ነው የሆነ ቦታ ላይ ተጠልለው ያሉት። ስንት ንብረት ያላቸው፣ ስንት ነገር ያላቸው፣ ሰርተው የሚበሉ የነበሩ ህዝቦች ናቸው እንግዲህ ሰው እጅ ላይ የወደቁት። ስለዚህ በማንኛውንም ነገር መርዳት ይቻላል። እንደ ነገሮች በልብስ፣ በብርድ ልብስ፣ ፓስታ፣ መኮሮኒ፣ መድኃኒቶች፣ የህፃናት ዳይፐር፣ እንደዚህ የመሳሰሉት ነገሮች፣ መድኃኒት፣ ቫይታሚን፣ ስፔሻል ምግብ። ምግብ ደግሞ ታውቂያለሽ፣ ራብ ጊዜ አይሰጥም አይደለ? ምግብ በጣም በትንንሽ ነገር የሽሮ እህል፣ ምንም የፈለጉትን ነገር ብቻ በእኛም በኩል ወደዚህ እንዲመጣ ማድረግ ይችላሉ። አካውንቶች ላይም ብር ማስገባት ይችላሉ። እራሳቸውም ይዘው መምጣት ይችላሉ። እኛ ፍቃደኞች ነን፣ ምንም አይነት ወጪ ሳያወጡ ከዛ የሚሰጡን ነገሮች ይዘን ለመምጣት በራሳችን ወጪ። ስለዚህ እንደጋገፍ። በጣም ነው የሚያሳዝኑት፣ ያሉበት ሁኔታ በጣም ነው የሚያሳዝኑት። እየተራቡ ነው ያሉት፣ እየተራቡ ነው። መራቡ ማለት ምን ማለት እንደሆነ መቼም ሁላችንም እናውቀዋለን። እየተጠሙ ነው ያሉት። ስለዚህ ቢያንስ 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 አንድ ሰው መደገፍ ይችላል አይደል? ማብላት ይችላል። እሱን እንኳን እናድርግ። እኛ ያለንበትን ነገር አዲስ አበባ እንዴት እየኖርን እንዳለ ማለት እዚያ ስላለው ነገር አዲስ አበባ ሆነሽ ስታስብ ምንም የምታውቂው ነገር የለም። እዚህ ስትመጪ ነው የምታውቂው። ስለዚህ እባካችሁ እባካችሁ በቃ የተቻለውን ነገር ሁሉ እናድርግ። የህሊና እረፍቱ ከምታስቢው በላይ ነው። በጣም ትልቅ ነገር ነው። ግዴታችን ነው። በቃ ግዴታችን ነው። ለወገን መድረስ ግዴታችን ነው። ስለዚህ የቻልነውን እናድርግ ነው የምለው። እነሱ ጋር ካደረስን በኋላ እዚህ ያው እንግዲህ እነሱ ጋር መጣን። ሀገራችንን እየጠበቁልን ያሉት እንግዲህ ከእግዚአብሔር በታች ሁሉንም ነገር እየታገሉ እንትን እያሉን ያሉት እነሱ ናቸው። ስለዚህ ልናያቸው፣ አብረን አንዳንድ ነገሮችን ልንካፈል ነው የመጣ ነው። እዚህም የተወሰነ ነገር ነው ያው ማለት በቃ ዝም ብለሽ እንዳትመጪ፣ ኢትዮጵያዊ እንደዚህ አይደለ? የተወሰነ ነገር ነው ይዘን የመጣ ነው። ያለው ነገር በጣም ደስ ይላል። ምን አይነት እሳት ውስጥ እንዳሉ እናውቃለን። ያው ከባድ ሁኔታ ውስጥ ነው ያሉት፣ ግን እኛ ስንመጣ ያሳዩን ፊት እንደዛ አይመስልም። በጣም በፍቅር በጣም ነው ደስ የሚሉት ከምነግርሽ በላይ። በጣም ተስፋቸው በጣም ደስ ይላል። እጅግ ጀግኖች ናቸው። እጅግ ነው የሚያምሩት። ደስ ይላሉ። ለሀገራቸው ያላቸው ፍቅር በጣም የሚገርም ነው። ማለት በቃ እኔ ሀገሬ እንወዳለሁ እንዴ ማለት እስከምትይ ድረስ ለሀገራቸው ያላቸው ፍቅር ደስ ይላሉ። እጅግ በጣም ማለት እኛ ስንመጣ ደግሞ በደንብ ነው ተስፋ የሚሰማቸው። አይዟቸው አለን ስንላቸው በጣም ነው ደስ የሚላቸው። አዲስ አበባ ያለው ነገር በጣም ከዚህ የተለየ ነው። ገባሽ? መተሽ ስታውቂ መተሽ ስታይ ነው ሁሉንም ነገር የምትረጩ። እና በጣም ፍቅር ናቸው። በጣም ደስ ይላሉ። ጀግኖች ናቸው። በቃ ማለት በሙሉ ልብነት ነው እንትን ያሉን እና በጣም ነው ደስ የሚሉት። እና የቻልነውን ነገር አድርገን የመጣ ነው። ውሃ ምንም ለሴቶቹ አስፈላጊ የሚሆን ማለት እነሱ ወጥተው ከሚገዙ እኛ እዚህ ድረስ ብናመጣላቸው ጥሩ ነው ብለን ስለምናስብ ማየታችንም አንድ ነገር ስለሆነ ወደ ሴት አንዳንድ ነገሮች እንደዚህ እና እነሱን ይዘን የመጣ ነው። ብቻ በጣም ደስ ይላል። Oh, my God.
አባቴ ዳገት ቁልቁለቱ አጥቼ ወርጄ ሁሉም ሰው መቼም እዚህ ድረስ መምጣት ባይችልም ሁሉም ሰው ልቡ የሚያስበው ነገር አለ። በእርግጠኝነት ሁሉም ኢትዮጵያዊ ነን የሚል ሰው ሁሉ ይሄንን ነገር መካፈል ማየት አይዟችሁ ማለት ይፈልጋል። ሰው ኑሮ ደግሞ ከባድ ነው። እዚህ ድረስ መምጣት የማይችል ሰው ብዙ ሰው ሊኖር ይችላል። እዚህ ድረስ ደግሞ መምጣት የምንችል ሰዎች አለ። ወገናችን አይዟችሁ አብራችሁን ማለት አለብን ብለን ስላሰብን እንመጣለን እኛ ወደዚህ። ለኛም ሌሎች የሚመጡ ሰዎችም የሚፈልጉትን ወደዚህ እንዲመጣ የሚፈልጉትን ነገር አይዟችሁ ምን መደገፍ የሚፈልጉትን ነገሮች እኛ ይዘልን መጣ ፈቃደኞች ነን። እንግዲህ እግዚአብሔር ከፈቀደ በወሩም በ15 ቀንም እየመጣ እንጠይቃቸዋለን ብለን ነው የምናስበው። ስለዚህ በሚፈልጉት ብዙ እንትኖች አሉ፣ አማራጮች አሉ። የግድ እዚህ ድረስ መምጣት የለባቸውም። እነዛ አማራጮች መጠቀም ይችላሉ። የተጎዱ ወገኖችንም ማለት መድረስ ይችላሉ እነሱ ጋር። በእኛም በኩል ሌሎችም አሉ፣ ሂደው ማየት አለባቸው። ማለት ለእኔ ግዴታዬ ነው። ሂደሽ መካፈል ሂደሽ ማየት ወገንሽን ግዴታ ነው አይደለ? ስለዚህ በተለያየ መንገድ ብርን በመላክ አካውንቶች አሉ፣ ብዙ አካውንቶች አሉ። እዚህ እንትን የተባሉ የተዋቀሩ ሰው እንትኖች አሉ፣ በእነሱ መላክ ይቻላል። አንዳንድ ነገሮችን ደግሞ ገዝቶ ይዞ መምጣት ይቻላል። ለሚመጣ ሰውም መላክ ይቻላል። በጣም ማለት ካሰብሽበት ቀላል ነው። ቀላል ባይሆን ራሱ ይሄ ለነሱ በጣም ትንሽ ነገር ነው። ህይወታቸውን እየገበሩልን ላሉ ሰዎች በጣም ትንሽ ነገር ነው። ታሪኩ ታምራት እባላለሁ። እዚህ ሀይቅ ከተማ አስተዳደር ነው የምኖረው። ሰራዊቱ ጋር ሁሉም የኢትዮጵያ ህዝብ በሚባል ደረጃ አሁን ላይ ባለው ሁኔታ ሁሉም ሰው ወታደር መሆን ይፈልጋል። የሚሆኑት ግን ትንሽ እድለኞች መሆናቸውን ያው ሁሉም ሰው እየመሰከረ ያለበት ሁኔታና የሰራዊቱ አጋር ለመሆን ሁሉም በቃ ግንባር ላይ ደርሶ ማንኛውም መክፈል ያለበትን ዋጋ መደገፍ ያለበትን ነገር መደገፍ እንደሚፈልግ ሁሉም ስሜት ያሳየበትና ጠላት አሁን እያደረሰ ያለው ነገር ቁጭት ውስጥ የገባበት ሰራዊቱ ጋር እዚህ በምንመጣበት ሰዓት እንደገና ሰራዊቱ ያለው ስሜት ከህዝቡ እንዲህ ሲመጣ ባዶ እጁን እንኳ ሆኖ አይዟችሁ ብሎ ሞራል የሚሰጣቸውን ህዝብ ሲያው ያላቸው ስሜት የተለየ ስሜትና በቃ እንኳን አይደለም ኢትዮጵያ እንኳን ኢትዮጵያ የሆንኩኝ የሚል ስሜት የፈጠረ ሁኔታ ነው ያለውና ደስ የሚል ስሜት ነው ያላቸው። እነሱም ሁሉም የኢትዮጵያ ህዝብ ደግሞ እንዲህ እነሱ ጋር አጋር መሆን እንዳለበት ያየሁበት ሰዓት ነው። ይህ ሰዓት ሀይቅ አካባቢ ላይ ተፈናቃዮች አሉ። ሀይቅና በአካባቢዋ ላይ የመረዳጃ ማህበር ተቋቁሟል። በኮሚቴ ማለት ነው። ኮሚቴዎች ተቋቁመው ኮሚቴዎች የተለያየ አካውንት በመክፈት በተፈናቃዮቹ በአካባቢ ሰዎች በዝጋ አካውንት እንዲ አካውንት ተከፍቶ ማንኛውም ሰው ልክ እንደዚህ አሁን ዛሬ የመጡ ወንድሞች አሉን ከአዲስ አበባ። እነሱ ይህንን እኛ አናውንስ እንዲህ ያደረግነውን ነገር አይተው ጥሪያችንን ተቀብለው ወገናችን እኛ እያለን አይራብም፣ ጠላትን ማሸነፍ የምንችለው በጠላት የተዘረፉትን ወገኖች የተገደሉትን ወገኖች አይዟችሁ ብለን ስናቋቁማቸው ነው በሚል ስሜት ህዝቡም ከሌላም አካባቢ እንዲህ ያሉ ሰዎች ርብርብ በማድረግ ከችግር እንዲወጡ ያው ለማድረግ የሚደረግ ጥረት አለ። ይህን ጥረት ደግሞ ሁሉም የህብረተሰብ ክፍል እነዚህ ሰዎች እዚህ አካባቢያቸው ላይ ሆነው ጠላትን ለሰራዊቱ መረጃ በመስጠት ጠላትን በመፋለም ከሰራዊት ጎን ባይሆኑ ኖሮ ጠላትም ወደ እኛ አካባቢ ይመጣ ነበር እኮ። ስለዚህ ህዝቡ ያደረገልን ነገር ትልቅ ነገር ነው በሚል ስሜት የአካባቢው ሰዎች እነዛን ሰዎች ለመደገፍ ሁሉም ሰው ጥረት እያደረገ ያለበትና የተሻለ ተነሳሽነት ተነቃቂነት እንዲ ያለበት ሁኔታ ነው ያለው አሁን። Let me move right.
Alisha, my head of blood and mare.